የምትይዙ ሰዎች የመስቀሉ ሞትና የትንሣኤው ትርፍ ብላችሁ ርዕስ ልትይዙ ትችላላችሁ። አለም ደግሞ እኔ እየተናገርኩ የሚመጥን ርዕስ ካገኛችሁ ራሳችሁ መጻፍ ትችላላችሁ። ነገር ግን እጆቻችሁን አንሳችሁ እዚ እንደዚህ እትላላችሁ፣ የመስቀሉ ሞትና በሉ የትንሣኤው ትርፍ በሉ። እስቲ ከዚህ በላይ ጮክ ብላችሁ የመስቀሉ ሞትና በሉ የትንሣኤው ትርፍ በሉ። ክብር ለጌታ ለኢየሱስ ይሁን። አሜን አሜን። የእግዚአብሔር ያምላካችን ስም የተባረከ ይሁን። መጽሐፍ ቅዱስ ፊልጵስዩስ ምዕራፍ 2 ከቁጥር 5 6 7ን ስታነቡ አስደናቂ ቃል ታገኛላችሁ። ይሄንን መነሻ የማደርግበት ምክንያት ከዚህ በኋላ የምዘረዝረው ቢሆንም ቃሉ ሲናገር እርሱ ብሎ ነው የሚጀምረው። አንድ ሶስት እስቲ እርሱ ይበል እስቲ። ጮክ በሉና እርሱ በሉ እስቲ። ይሄን እርሱ የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስን እንደሆነ አስቡና ጮክ ብላችሁ እርሱ በሉ እስቲ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም ይላል። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ ይኸውም የመስቀል ሞት እንኳ የታዘዘ ወይም የታመነ ሆነ ይላል። እስቲ ለዚህ ቃል አጨብጭቦ ኢየሱስ ይባረክ። እርሱ ኢየሱስ በማመልክ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን አለና የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ምን አረገ? ባዶ። ሲያንድ ሰው ጮሆ ባዶ ይበል። እርሱ የተባለው የናዝሬቱ ጌታ ኢየሱስ ክርስቶስ ንጉሥ ነበረ። በእጆቹ እኛን ሰርቷል። በእጆቹ ዓለማትን ሰርቷል። በቃሉ የፈጠራቸው እጅግ ብዙ ናቸው። የምናያቸውንም የማናያቸውንም የሰራ የነገሥታት ንጉሥ የጌቶች ጌታ ነበረ። እርሱ የተባለው ኢየሱስ እግዚአብሔር ነው፣ እግዚአብሔርም ነበረ። አሜን። ነገር ግን ከዚህ ከንግሥናው ወረደና ባዶ አደረገ ማለት ምን ማለት ነው? ባጭሩ ለሁሎቹም እንዲገባችሁ እርሱ ንጉሡ ሁሉን በሁሉ አድርጎ የፈጠረው ይሄ የጌቶች ጌታ የነገሥታት ንጉሥ ይሄ ንጉሥ ይሄ ማጅስቲ ይሄ ድንቅ ጌታ ይሄ ኢየሱስ ልክ እንደኛ ተራበ ይላል። ንጉሥ ሲራብ ሁሉን ማድረግ የሚችል ጌታ እንዴት ይራባል? እኛ የምንበላውን እንኳን ያህል እንዳይበላ ተራበ ይላል። ልክ እንደ ሰው ተጠማ ይላል። ለብዙዎቻችን የሚጠጣ ነገር መስጠት የሚችል እኛን ራሱ የሰራው ጌታ ተጠማ ይላል። ይሄ ብቻ አይደለም። ኢየሱስ ክርስቶስ ለቀበሮች ጉድጓድ፣ ለወፎች መስፈሪያ አላቸው። የሰው ልጅ ግን ራሱን የሚያስጠልልበት ቦታ እንኳን የለም። ይሄ ንጉሥ ቤት የሌለው ሆነ። እስቲ ለዚህ ጌታ አጨብጭቡ አካችሁ። ይሄ ጌታ እንደኛ ተራበ፣ እንደኛ ተጠማ። ይሄ ብቻ አይደለም፣ ቤት አልባ ሆነ። እንስሳ እንኳን ቤት ሲኖራቸው እሱ ቤት የለውም። እርሱ በእግዚአብሔር መልክ የሚኖር ንጉሥ ነበረ። ወረደ፣ ባዶ ሆነ። ባዶ ምንም የሌለ ሆነ። ይሄ ብቻ አይደለም፣ የፈጠረችው እቺ እጅ መልሳ ቸነከረችው። እቺችን እስቲ እጆቻችሁን አንሱ። በእነኚህ እጆች ታልፎ ተሰጠ። በመስቀል ላይ በእነዚህ እጆች እርሱ እንዲና እንዲያርጎ በሰራው እጅ ኢየሱስ ክርስቶስ ተቸነከረ። የወረደውን መውረድ፣ የሆነውን መሆን፣ የደረሰበትን ነገር ስታስቡት ይሄ ንጉሥ ለምንድን ነው እንዲያደረገው የሚለውን ቃል ታገኛላችሁ። ይሄ ደግሞ የእምነታችን መካከለኛ ነው። አንድ ሰው ጮሆ ኢየሱስ ይበል እስቲ። ስለ እኔ ሞቷል በሉ። ጮክ በሉ ኢየሱስ በሉ። ስለ እኔ ተሰቅሏል በሉ። ተርቧል በሉ። ተጠምቷል በሉ። እርሱ ስለ እኔ በመስቀል ላይ ተሰቅሏል።
በምስሉም እንደ ሰው ተገኝቶ ራሱን ምን አረገ? ባዶ። እውነት ነው፣ ከባዶነትም የባሰ ባዶነት ነው። እንኳን በሰማይ ዓለም በሚታየውም በማይታየውም ዓለም የነገሰው ንጉስ ቀርቶ በዘላለም ዘላለም ውስጥ ንግስናው የሚቀጥል ማንንም ያላነገሰው ያልፈጠረው ያልተፈጠረ ፈጣሪ ሆኖ ቀርቶ አይደለም። እንዲሁ በሰው ንግስና እንኳን ህይወት ብናይ ንግሱ የነበረ ሲዋረድ ተላቅ የሆነ የልብ መሰበር ነው የሚገጥመው ለዛ ለተዋረደው። ኢየሱስ ግን ስለ ሁላችን በደልና ኃጢአት ስለ ዓለም ሁሉ ኃጢአት እርሱ ራሱን ምን አደረገ? ባዶ አደረገ። እውነት ነው፣ ከዚህ በላይ ባዶነት ምን አለ? ለፈጠራቸው ሰዎች ተላልፎ ከመሰጠት በላይ በመስቀል ላይ ከመሰቀል በላይ ማደሪያ መጠለያ አጥቶ ከምድር ላይ ከመቅበዝበዝ በላይ የሚጠጣ ውሃ ከማጣት በላይ ከመራብ በላይ በምድር ላይ ከመሰቃየት በላይ ምን አይነት ባዶነት አለ? ይሄ ሁሉ ባዶነት ግን ስለ ሁላችን ኃጢያትና በደል ወይም መተላለፍ ነው። ዛሬ የኢየሱስ ክርስቶስን ስቅለትና ትንሣኤ ስናስብ ወይም ስንነጋገር ኢየሱስ በምን ያህል ማይልስ ወርዶ ባዶ እንደሆነ ካላሰብን እምነታችን ራሱ ጥያቄ ውስጥ ይገባል። የአዲስ ኪዳን መካከለኛ እውነት ካፋችን ከልባችን ይወሰዳል። አዎ ኢየሱስ ስለኔ ተሰቅሏል የሚል ሰው ካለ እጆቹን አንስቶ ኢየሱስ ክርስቶስ ስለኔ በመስቀል ላይ ተሰቀለ በሉ ጮክ ብላችሁ። ድገሙና ተናገሩ ባካችሁ። ከዚህ በላይ ተናገሩ ኢየሱስ። አያሳዝንም? አይገርምም? ይሄ ንጉስ ይሄ ጌታ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እግዚአብሔርን መሆንን በቃ መቀማት እንደሚገባ ነገር አልቆጠረም። ነገር ግን በምስሉ እንደ ሰው ተገኝቶ ራሱን ባዶ አደረገ። ባዶነቱስ ከምን ስትሉ ለኛ የሚበላ የሚሰጠው ራሱ ተራበ። ለኛ የሚጠጣ የሚሰጠው ራሱ ተጠማ። ለኛ መጠለያ የሚሰጠው ዛሬም እንኳን ለህይወታችን ለመኖራችን ዋስትና እርሱ እጅ ላይ ነው ብለን እኛም እናምነው። ይሄ ጌታ ከኛ በታች ወረደ። ለዚህ ነው መጽሐፍ ሲነገር ራሱን ምን አረገ? ባዶ አደረገ። እጆቻችሁን አንስታችሁ ኢየሱስ በሉ። የሆንከውን የሆንከው በሉ። ስለኔ ነው በሉ። ጮክ በሉ። ስለኔ ነው በሉ። ጮክ በሉና ስለኔ ነው በሉ። ኢየሱስ ይባረክ። ስለ ሁላችን በመስቀል ላይ ከተሰቀለ በኋላ ኢየሱስ ክርስቶስ ተቀበረ። ከዛስ በሶስተኛው ቀን ከሙታን ተነሳ። አሜን አሜን አሜን። በትንሣኤ ተነስቶ እዚያው አልቀጠለም። ነገር ግን ከጥቂት ቀናት በኋላ ሐዋርያቶች ተሰብስበው ዓይናቸው እያየ ወደ ሰማይ ከፍ ከፍ አለ ይላል። ደመናም ሰውራ ተቀበለችው ይላል። አሁን ኢየሱስን በመስቀል ላይ አናገኘውም። በመስቀል ላይ የቀረ ኢየሱስ የለም። ከመስቀል ተነስቶ ከሙታን መካከል ተነስቶ በኩር ሆኖ ተነስቶ እርሱ ሰው ሊቀርበው በማይችል ብርሃን ውስጥ በእግዚአብሔር አብ ቀኝ ያለውን እርሱን ኢየሱስን እናመልከዋለን። ለጌታ ለኢየሱስ ክርስቶስ ክብር ይሁን። ሃሌሉያ! ኢየሱስ ይባረክ። አሜን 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 አሜን። ታዲያ ኢየሱስ ክርስቶስ በምድር ላይ ባለ ጊዜ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ብዙ ትምህርቶችን አስተምሯል። በመሰቀሉና በመሞቱ በትንሣኤው ምን አተረፍን ካላችሁ በሙታን ወይም በትንሣኤ ሙታን እርሱ በመነሳቱ እርሱ ኢየሱስ ክርስቶስ ሞትን ድል አድርጎ በመሄዱ ምን ሆነልን? አንድ የሆነልንን ነገር እናገራለሁ። ብዙ ምክንያቶች አሉ። አንዳንዶቻችሁ ይህን ከዚህ በፊት በብዙ ሃይማኖትና ስብከቶች ሰምታችሁ ስለነበረ ዛሬ ሲቀየር ወይም ደግሞ የተለየ እግዚአብሔር እውነት ሲበራላችሁ ትንሽ ግር እንዳይላችሁ፣ ግን እንደዚህ ላለው የመጀመሪያው የሆነው ነገር ጸሎታችን ተቀየረ። እስኪ አንድ ሰው ጮሆ ጸሎቴ ተቀየረ በሉ። በትንሣኤ ምክንያት በሉ ጸሎቴ ተቀየረ።
በትንሳኤው ምክንያት በሉ ጮሁና ጸሎቴ ተቀየረ። ድገሙና በትንሳኤ ምክንያት በሉ ጸሎቴ ተቀየረ። አሜን አሜን። በማቴዎስ ምዕራፍ 6 ቁጥር 9 ላይ ኢየሱስ ክርስቶስ ስለ ጸሎት አስተማረ። አባታችን ሆይ እናንተ ግን ስትጸልዩ እንደዚህ ጸልዩ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እያለ እስከ መጨረሻ ይናገር። ይሄን ጸሎት ነው የቀየረው። አሜን አላለም አንድ ሰው? ምን ነው ጮክ ብላችሁ አሜን ብትሉ? አሁን አባታችን ሆይ እንደዚህ አይነት ጸሎት አሁን አንጸልይ፣ አሁን አንጸልይ። ግን አንዳንድ ቦታዎች ላይ ምናልባት ሊጸለይ ይችላል። ምን ማለት ነው እንዳትሉ፣ አሁን ይህንን አንጸልይም። ምክንያቱም ኢየሱስ ክርስቶስ እንደዚህ አባታችን ነው ያለና በሰማይ የምትኖር። አሁን በሰማይ የሚኖር አምላክ አይደለም። እግዚአብሔር ቃል ሲናገር ዮሐንስ 14 ላይ እኔና አብ እንመጣለን በእርሱም መኖሪያ እናደርጋለን። አሁን እግዚአብሔር አብ በሰማይ አይደለም መኖሪያው፣ መኖሪያው ባንተና ባንቺ ውስጥ ነው። ከሰማይ ያወረደው ምንድን ነው ብትለኝ፣ በመስቀል ላይ የተሰቀለው። በትንሣኤ ምክንያት እግዚአብሔር አምላክ ልጁን ከሰጠ በኋላ ሞትን ድል አድርጎ ለሁላችን የሰጠው አንድ አክሰስ አለ። እግዚአብሔርን ከሰማይ ያወረደና አንተና አንቺ ልብ ውስጥ ከተተው። አንድ ሰው ጮሆ አሜን ይበል። አሁን እንደዚህ ነው የምንለው፣ እዛ ርቀን አናስቀምጠውም። እግዚአብሔር አብን እንደዚህ ነው ያለው፣ እኔና አብን እንመጣለን በእርሱም መኖሪያ እናረጋለን። አሁን የእግዚአብሔር አብ መኖሪያ ሰማይ ሳይሆን እኔ ውስጥ ነው። በምን ምክንያት ካላችሁ፣ በመስቀል ላይ የተሰራው የመጀመሪያው ስራ የጸሎቱን ቅመም ነው የቀየረው። በሰማይ ያለ አንልም፣ በእኔ ውስጥ ያለ፣ በአንተ ውስጥ ያለ አብ ወረደና አንተና አንቺ ውስጥ ገባ። አንድ ሰው ብድግ ብሎ ኢየሱስ በእኔ ውስጥ አለ ይበል። አሜን። አዎ ኢየሱስ ራሱ አስተማረ። በሰማያት ያለ አባታችን ሆይ አለ። አሁን በሰማያት ያለ አይደለም፣ አሁን አንተ ውስጥ ነው። አሁን አንቺ ውስጥ ነው። አሁን እኔ ውስጥ ነው። አሁን በቅዱሳን ውስጥ ነው። አሁን በእኛ ውስጥ ነው። አሜን በሉ ባካችሁ። አንድ ሰው ጮክ ብሎ ሶስት ጊዜ ኢየሱስ በእኔ ውስጥ አለ ይበል ባካችሁ። ኢየሱስ በእኔ ውስጥ አለ በሉ። እግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። አብ በሰማይ ብቻ አይደለም፣ አሁን አብ ባንተም ውስጥ አለ፣ ወልድ ባንቺም ውስጥ አለ። አንድ ሰው ጮሆ ኢየሱስ በእኔ ውስጥ አለ ይባል። ይሄ ብቻ አይደለም። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን ስምምነት አለው? እኛ እኮ የሕያው የእግዚአብሔር ቤተ መቅደስ ነን፣ እግዚአብሔርም እንዲህ ሲል ተናግሯል፣ ከእነርሱ ጋር እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸው ሆናለሁ፣ እነርሱም ሕዝቤ ይሆኑልኛል። የሚገርም ነው። እግዚአብሔር እንዲህ ሲል ተናግሯል። ኢየሱስ ክርስቶስ የተባለ እኛ እኮ የሕያው የእግዚአብሔር ቤተ መቅደሶች ነን። ዌር ጋድ ድዌል። እግዚአብሔር መኖሪያውን እኔና እናንተ ውስጥ እንዲያደርግ አብ ልጁን መላክ ነበረበት። አብ ልጁን ልኮ መሰቀል ነበረበት። ልጁ መሰቀል ከነበረበት በኋላ ከተሰቀለ በኋላ መሞት ነበረበት። ከሞተ በኋላ መነሳት ነበረበት። ከተነሳ በኋላ በአብ ቀኝ መቀመጥ ነበረበት። ይህ ሁሉ ከተሰራ በኋላ አብ እኛን ቤተ መቅደስ አደረገ። መኖሪያውን ከሰማይ ቀየረና በእኛና በእናንተ ውስጥ በእኛ ትንንሽ ሰዎች ውስጥ አደረገ። ስለዚህ አባታችን ሆይ በሰማይ የምትኖር ለማለት ትንሽ ይቸገራል። አብን ሰማይ አላርቀውም። አሁን አብ በእኔ ውስጥ ነው ያለው። አንድ ሰው አሜን አላለም? ወልድን አሁን ሰማይ አላርቀውም። አሁን ወልድ በእኔ ውስጥ ነው ያለው። እኔና አብ እንመጣለን አለ፣ በእርሱ መኖሪያ እናደርጋለን አለ። አብ እኔ ውስጥ ነው ያለው የሚል ሰው ብድግ ብሎ አብ እኔ ውስጤ ነው ይበል። ባካችሁ መኖሪያው ነኝ በሎ እኔ በሉ ጮሁና፣ የእግዚአብሔር የንጉሱ ቤተ መቅደስ ነው። እግዚአብሔር በሎ በመካከላችን አለ። አሜን አሜን። እያሰብኩ የትንሣኤን ትሩፋቶች እየተናገርኩ እያሰብኩ እግዚአብሔር እንዲህ ብሎ ነገረኝ።
ብዙ ብለናል ብዙ አይነት ነገር ብለናል በሰማይ የምትኖር አሁን አንልም ማዳቪያ ኩሎቭራዲያማ እግዚአብሔር ከስትንፋስ ሁሉ ይልቅ የቀረበበት ከሰማይ ወርዶ አንቺ ውስጥ የገባበት በዚህ ቅርበት የገባበት ምክንያት ምንድነው የትንሳኤው ትርፋት ነው የትንሳኤው ውጤት ነው አንድ ሰው ጮሆ ኢየሱስ ይበል ባካችሁ አሜን አሜን በፊት ኢየሱስ በመስቀል ሳይሰቀል ሁለተኛው ጸሎታችን ውስጥ የተቀየረው ነገር መንግስት ትምጣ አንልም መንግስቱ መጣለች ወረዲ ሻታኪያቡ ጆቻቹን አንሶ መንግስት ትምጣ ብለን አንለምንም ምክንያቱም የእግዚአብሔር መንግስት መጣለች አንድ ሰው ጮሆ እዚህ ጆቹን አንስቶ የእግዚአብሔር መንግስት በመካከላችን ናት ይበልባካቸው መንግስቱ በሎ መጣለች የእግዚአብሔር መንግስት በሎ መጣለች መንግስት ትምጣ አንልም መንግስቱ መጣለች መንግስቱ መጣለች አንድ ሰው ጮሆ መንግስቱ መጣለች ይበል ምናልባት መንግስቱን ካልገፋናት በስተቀር መንግስቱ አሁን አለች ለዚህ ነው ማቴዎስ ምዕራፍ 11 ቁጥር 12 ላይ እንደዚህ ይላል የእግዚአብሔር መንግስት ከመጥምቁ ዮሐንስ ጀምሮ እስከ ዛሬ ድረስ ትገፋለች አለ ግን ምን ይሏታል ኃይለኞች ግን ምን ይሏታል ይናጠቃሉ ኃይለኛ ከሆንክ ተናጣቂ ከሆንክ ኦሬዲ መንግስቱ መጣለች ስራው ተሰርቶ አልቋል የእግዚአብሔር መንግስት ትምጣ ብለና አንለምንም በመካከላችንና ተናጣቂ ከሆናችሁ በእግዚአብሔር መንግስት ትወጣላችሁ ትገባላችሁ በእግዚአብሔር መንግስት ትገዛላችሁ አንድ ሰው መንግስቱ መጣለች ብሎ ይጮሃል የእግዚአብሔር መንግስት በሎ መጣለች ስለዚህ አባታችን ሆይ በሰማይ የምትኖር ስሜ ቀደስ መንግስት ትምጣልልም አሁን ስንት ጊዜ ነው መንግስቱ ሲበይ መንግስቱ መጣለች በሎ መንግስቱ መጣለች አብ በሰማይ ብቻ አይደለም ኖሩ ባዩ አብ በሰማይ ብቻ አይደለም ኖሩ አብ በኔ ውስጥ ነው ያለው አብ በኔ ውስጥ ነው ያለው ሰማይ የቀረ እግዚአብሔር አሁን የለም በሉ ሰማይ የቀረ እግዚአብሔር አሁን የለም የትንሳኤው ትሩፋት በሉ የትንሳኤው ትሩፋት አብን በሉ አብን ከሰማይ አወረደና ከሰማይ አወረደና እዚህ ውስጥ ጨመረው እኔ ውስጥ ጨመረ ሻራባጋዲያቦስ አሜን አሜን አላለም አንድ ሰው ባካችሁ ጮሆ አሜን ማጋዲያባ አሁን መንግስት ትምጣ አለልም መንግስቱ መጣለች አሜን ምክንያቱም ኢየሱስ ክርስቶስ ሥራውን ለመስራት ገና ከመጠመቁ በፊት በዮርዳኖስ መጠመቀ ሄዶ በዮሐንስ እጅ ከመጠመቁ በፊት ዮሐንስ አስቀድሞ መጥቶ ነበርና እርሱ ስለሱ ሲናገር የጣማውን ጥፍር እንኳን ፈታዘን የማይገባኝ ከኔ በኋላ የሚመጣ እርሱ ከኔ ይልቅ የከበረ ነው አለና መንግስተ ሰማያት ቀርባለችና ንስሐ ግቧል እየቀረበች ነበር ያን እየቀረበች ነበር በንስሐ ይገናኛታ ኢየሱስ ክርስቶስ መጣና ልክ መስቀል ላይ ሥራ ጨርሶን መንግስቱ መጣች አሁን በእግዚአብሔር መንግስቱ ውስጥ እንዳለ የሚገባው ሰው ጆቹን አንስቶ መንግስቱ መጣለች ይባል መንግስቱ መጣለች ስለዚህ ለሃይማኖት መሸጋገሪያ ብዬ በሰማይ የምትኖር አባታችን ሆይ መንግስት ትምጣ አለልም እኔ እውነቴን ነው እናንተ አላቅ አጠገባችሁ ነው እስቲ እኔ አለልም በሉት አባቴ በሰማይ ያለ አው ነገር ግን ወደኔ ውስጥ አሁን መጥቷል መንግስት ትምጣ ብዬ እንደ አዲስ አልጠይቅም መንግስቱኮ መጣለች ይሄንን ያመጣው በሎ ይሄንን የሰራው በሎ እርሱ በእግዚአብሔር መልክ በእግዚአብሔር ሲኖር የነበረው ወልድ በሎ ወልድ ራሱን ባዶ አድርጎ በመስሉም እንደ ሰው ተገኝቶ በሎ ምስሉም እንደ ሰው ተገኝቶ እንደ ሰው ተቆጥሮ በሉ እንደ ሰው ተቆጥሮ የመስቀል ሞት የታዘዘ ሆነ ለመስቀል ሞት የታዘዘ ሆነ ተሰቀለ ተሰቀለ ሞተ ተቀበረ ተቀበረ ተነሳ አለቀ አሜን አሁን ባብቀኝ ነው ያለው እና if you're religious ሃይማኖተኛ ከሆናችሁ አሁንም ይሄን ጸሎት እንደነበ ማሳረጋ ነው የምታረጉት አባታችን ሆይ በስማ የምትኖር ስሜቀደስ መንግስት ትምጣ ፈቃድህ በሰማይ እንደሆነች አረጋጋ ሩቅ ይሆንብሃል በደንብ እነቱ ሲገባ ሩቅ ይሆንብሃል አጠገባቸው ያለውን ሰው አስተካክል በለው እስቲ አዎ አስተካክል በለው ማጋዲያ ቮሲ ፕራቫዲያማ በሰማይ ያለ አባት የለንም አሁን እኔና አብን መጣለን በርሱ መኖሪያ እናረጋለን መኖሪያው እኔ ራሴ ነኝ አሁን አብን ከሰማይ ያወረደው የመስቀል ሥራ ገብቶኛል የሚል ሰው ጮሆ የተሰቀለው በሉ እስቲ የተሰቀለው በትንሳኤ የተነሳው በሉ በትንሳኤም የተነሳው ኢየሱስ በሉ ኢየሱስ ለኔ ያደረገው ይሄ ነው ይሄ ነው
አሜን። አቤት ነው ያለው አሁን? የት ነው ያለው አሁን? በእኔ ውስጥ። ሰማይ ነው? በእኔ ውስጥ። ግድላችሁም ሰማይ ነው? በእኔ ውስጥ። ሰማይ ነው ወይ? በእኔ ውስጥ። አዎ አንተ ውስጥ ገባ። አሜን። አሜን አሜን። አሜን። እባክህ መንግስት ትምጣ ትላለህ አሁን? ራሱ እግዚአብሔር ሚስቁል ይመስለኛል። መጣች እኮ እሷ መጣች። ስራ ሰራና መጣች። አሁን ደሱ አልጸልይም። ኢየሱስ ይባረክ። አሜን። አሜን በሎ። አሜን። የእግዚአብሔር መንግስት በሎ። የእግዚአብሔር መንግስት በኔ ህይወት በሎ። በኔ ህይወት አትገፋም። አትገፋም። እንደ ኃይለኛ እንደ ኃይለኛ እናጠቃታለሁ። እናጠቃ። የእግዚአብሔር መንግስት በሎ። የእግዚአብሔር መንግስት መታለች። መታለች። ጮሁና የእግዚአብሔር መንግስት በሎ። የእግዚአብሔር መንግስት መታለች። መታለች። ሉቃስ ምዕራፍ 17 ቁጥር 20 ላይ እንደዚህ ይላል፣ ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም አለ። አትጠባ በመጠባበቅ አትመጣም አለ። ደግሞም እነኋት በዚህ ወይም እነኋት በዛ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናት አለ። ማጃ ዲቫ ኩራ ሳብሪጋዲያ መጣች መጣች መጣች። እንደዚህ አትመጣም እሷ። እዛ ነች የእግዚአብሔር መንግስት። አይ እዛ ነች አይሏትም፣ የእግዚአብሔር መንግስት መካከላችሁ ናት። እስኪ እኔ ጋ ናት በሉስ። እኔ ጋ ናት። መጣች እኮ በሉት። መጣች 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 መጣች። አሜን አሜን አሜን። የገባችሁት ወደ እግዚአብሔር መንግስት ነው። አንድ ሰው ጮሆ አሜን ይበል። አሜን። አንድ ሰው ጮሆና አሜን ይበል ባካችሁ። አሜን። የእግዚአብሔር መንግስት በሉ። የእግዚአብሔር መንግስት መታለች። መታለች መታለች በሉ። መታለች መታለች በሉ። መታለች። ለዚህ መንግስት ትምጣ አለም። በሰማያት የምትኖር አባታችን ሆይ በሰማያት የምትኖር አባታችን። አዎ ሰማይ ዙፋኑ፣ ምድር የእግሩ መረገጫ። እውነት ነው። ኢየሱስ በመስቀል ላይ ሲሰቀል፣ በትንሳኤ ሲነሳ አንድ ነገር ቀየረ። አብን ከሰማይ አወረደና አንተ ውስጥ ጨመረው። አሜን። የትንሳኤ ትሩፋት የገባው ሰው እልልታ ያምጣ ዛሬ። አሜን አሜን አሜን። እኛ በደስታ ተነስቷል ብለን የምንጮህበት የምንዘልበት የምንጨፍርበት ለእግዚአብሔር ክብር የምንሰጥበት ጉዳይ አሁን የነገርኳችሁን ነገሮች ታሳቢ በማድረግ ሁሉ ነው። መንግስቱ መምጣቱን ትንሳኤ ስታስብ፣ አጫካዲያም ከሰማይ ወርዶ አንተ ውስጥ መግባቱን ትንሳኤ ስታስብ፣ ይህን እያሰብክ አንድ ሰው ጮሆ እስቲ ብድግ ብሎ ኢየሱስ ተነስቷል ይበል ባካችሁ። ኢየሱስ ተነስቷል ተናገሩ። ኢየሱስ ተነስቷል በሉ። ኢየሱስ ተነስቷል ትንሳኤው በሉ። ትንሳኤው ሰማይ ያለውን እግዚአብሔር ሰማይ ያለውን እግዚአብሔር እኔ ውስጥ ጨምሮታል። እኔ ውስጥ ጨምሮታል። የእግዚአብሔርን መንግስት በሉ። የእግዚአብሔር መንግስት ወደ ምድር አውርዶታል። ወደ ምድር አውርዶታል። በሰማይ ያለችው በሉ። በሰማይ ያለችው የእግዚአብሔር ፍቃድ በሉ። የእግዚአብሔርን ፍቃድ ወደ ምድር ወርዳለች በሉ። ወደ ምድር ወርዳለች አሁን በሉ። አሁን የትንሳኤው በሉ። የትንሳኤው ትሩፋት ትሩፋት ትርፎች በሉ። ትርፎች ገብቶኛል በሉ። ገብቶኛል። አሜን አሜን። አላለም አንድ ሰው? አባ አባቴ በሰማይ ሰማያት ያለው ምናምን ስትሉ ጸሎቷ ደስ ትላለች። ግን እንደዚህ ስላላችሁ የሚሆን ነገር የለም። እግዚአብሔር ምናልባት የሚያስተምረው የሚነግረው ጠፍቷል። እኔ እኮ መጣው እሱ ጋር እያለ ነው። አሁን ሩቅ እግዚአብሔር የለም። አንድ ሰው አሜን አላለ? አሜን የሚላለ እዚህ ውስጥ አሜን። አብ የት ነው ያለው? እኔ ውስጥ። ወልድ የት ነው ያለው? እኔ ውስጥ። ይሄ አክሰስ የተገኘበት ምክንያት አለ፣ እሱም ትንሣኤ ነው። አሜን። አሁን የትንሣኤ ዕለታ ትልቅ ድቦ ዳቦ ቆርሰ በየዓመቱ እንድታከብሩ አይደለም። ትንሣኤን በዚህ ውስጥ ማወቅ ካልቻልክ፣ ትንሣኤን በዚህ ውስጥ መረዳት ካልቻልክ፣ ትንሣኤ ለአንተ በዓል ነው። ለእኔ ግን እንዲህ አይደለም ብሎ አጠገብ ያለው ሰው ትንሣኤ የሚያስታውሰኝ ብዙ ነገር ነው በሉት። ይሄን ንጉሥ በሉ እስቲ። ሰማይ ይዘው ዘንድ ማይችለውን በሉ። ሰማይ ይዘው ዘንድ ማይችለው። አሜን አሜን። ታላቁን ገናና ጌታ በሉ። ታላቁን ገናና ጌታ አመጣና በሉ። አመጣና እዚህ ውስጥ ከተተው፣ እኔ ውስጥ ጨመረው። በቃ አሁን በእኔ ይኖራል እሱ። አሁን በእኔ ይኖራል። አሜን። አብ በእኔ ውስጥ ነው። አሜን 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 አሜን። እስኪ አንድ ሰው ጮሆ አብ በእኔ ውስጥ ነው ይበል እስቲ። አብ በእኔ ውስጥ። ወልድ በእኔ ውስጥ ነው ይበል እስቲ። ወልድ በእኔ ውስጥ። ሃሌሉያ
አሜን። አሰይ ንፋው በለው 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 እልልታ ጨምሩበት እናንተ እልልታ ጨምሩበት። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር አብ ስሙ ይባረክ። እግዚአብሔር አብ ስሙ ይባረክ። አሜን አሜን። ኢየሱስ ይባረክ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ አባታችን ሆይ በሰማይ የምትኖር የሚለውን ጸሎት እስቲ ለሆነም ከሆነ ነገር ጋር አገናኝተው አሁንም በቤተ ክርስቲያን የሚያጸልዩ አሉ። ምን ያሰቡ እንደሆነ አልገባኝም፣ ግን አንድ ነገር ልንገራችሁ። እኔ እሱን ጸሎት አሁን እየጸለይኩ አይደለም። በሰማይ የምትኖር ሳይሆን በእኔ ውስጥ የምትኖር አሜን። መንግስት ትምጣ ሳይሆን መታለች አሜን። ፈቃድ በሰማይ ያለችው አሁን በምድር ነች አሜን። አሜን። በማ ምክንያት? በትንሳኤው ምክንያት። አሜን። ስለዚህ በትንሳኤው የሆነው የመጀመሪያው ነገር አጠገባችሁ ያለውን ሰው ጸሎትህ ተቀየረ ባሉት። When you understand the prayer, በቃ success. ስንቶቻችሁ ስኬታማ ጸሎት መጸለይ ትፈልጋላችሁ? ስኬታማ የሚሰማ አብ የሚያቀው ቮካብለሪ አብ የሚያቀው ሴንቴንስ እንዲኖር የምትፈልጉ ጆቻችሁን የሚያቀው አብ የሚረዳው አብ ስጋን አይሰማውም አብ የሚረዳው ጸሎት ምን አይነት ነው? እግዚአብሔር አምላክ ስሙ ይባረክ። አሁን የነገርኳችሁን አይነት ጸሎት መሰረት አድርጋችሁ ስትጸልዩ አብ በደንብ ይገባዋል። አሜን አሜን። ማካቲያ ሮቫሺያ ካቫራሲ ፕራካቫዲያማ ሰውነታችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የእግዚአብሔር ቤተ መቅደስ ነው ነው የሚለው። አሜን። God dwells in me. ሰማይ አላስቀረውም። አሁን በሰማያት ያለ ሳይሆን ምለው አሁን ምን ይውስጥ ነው ያለው። ለዚህ ነው ማወራው። አሜን አሜን። አጠገባችሁ ያለውን ሰው ሁሉ ግዜ ታወራው አለ በሉት። ምክንያቱም በሉ አብ ያለው አንተ ውስጥ ነው፣ ወልድ ያለው አንቺ ውስጥ ነው። ስለዚህ አብዝቶ የተጠጋጋሽን የቀረበህን ጌታ በሉ ታወራው አለ። ወደ እርሱ ትጸልያለህ። አሜን በሉ ባካችሁ። አሜን። እልልታ ለጌታ አምጡ። ሃሌሉያ። ጭብጨባ ለጌታ አምጡ። ክብር ክብር ክብር። የትንሣኤው ትሩፋት የትንሣኤው ትሩፋት። እጆቻችሁን አንሶ ጠላቴ ሆይ በሉ አምላኬ ሆይ አትችለኝም በሉ አትችለኝ በሉ በኔ ውስጥ አለ በኔ ውስጥ አለ ወልድ በሉ ወልድ በኔ ውስጥ አለ በኔ ውስጥ አለ እኔ በሉ እኔ የበሽታ የበሽታ የሰይጣን የሰይጣን የአጋንንት የአጋንንት የጨለማ የጨለማ መኖሪያ አይደለሁ መኖሪያ አይደለሁ በትንሣኤ ምክንያት በትንሣኤ ምክንያት አብ አብ በኔ ይኖራል በኔ ይኖራል እኔ በሉ እኔ የአብ የአብ ቤተ መቅደስ ነኝ ቤተ መቅደስ። እልልታ ለጌታ። ክብር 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 ለጌታ። ኢየሱስ አጠገባችሁ ያለውን ሰው የእግዚአብሔር ቅርበት የሚሰማ ሰማይ ሲኖር ነው አንተ ውስጥ ሲኖር ነው በሉት። የትኛው ነው? አቤት አቤት አቤት። በትንሣኤ ደስ ካላችሁ በዚህ ነው ደስ የሚላችሁ። በቃ አሜን። እስኪ አንድ ሰው ጮህ አሜን ይበል። አሜን አሜን አሜን። ማለት የሆነ ስራ መስራት ነበረበት። ያ ስራ ደግሞ ቀድም እንዳልኳችሁ ፊልጵስዩስ ምዕራፍ 2 ላይ ኢየሱስ ክርስቶስ የሰራው ስራ ነው። እሱ መስራቱ ነው ይሄንን ሁሉ ያመጣው። አሜን በሉ። አሜን። እስኪ ጮህ በሉና አሜን በሉ። አሜን። ከዚህ በላይ ጮህና አሜን በሉ። አሜን። እጆቻችሁ አንሱ። አብ በኔ ይኖራል። ጮክ በሉና አብ አብ በኔ ይኖራል። በኔ ይኖራል። ወልድ ወልድ በኔ ይኖራል። በኔ ይኖራል። መንፈስ ቅዱስ መንፈስ ቅዱስ በኔ ይኖራል። በኔ ይኖራል። አብ አብ ወልድ ወልድ መንፈስ ቅዱስ መንፈስ ቅዱስ በኔ ይኖራል። በኔ ይኖራል። እግዚአብሔር እግዚአብሔር በኔ ይኖራል። በኔ ይኖራል። ምክንያቱ በሉ ምክንያቱ ዛሬ ዛሬ የማከብረው የማከብረው የማስበው የማስበው የትንሳኤ የትንሳኤ ምክንያት ነው ምክንያት ነው። አሜን አሜን። በትንሳኤ ምን ተቀበልክ ሲል አብኔውስ ገባ። አሜን አሜን አሜን። እንደዚህ ማራቅ ትቼ አብሮነቱን ህብረቱን ቀመስኩ ዳይጀስት አረኩት አጣጣምኩት። አሜን አሜን።
የርሱ መንግስት መጣች በመካከላችን ነች። አሜን አሜን። የርሱ ፍቃድ በሰማይ ያለችው ፍቃድ ያቺ ብዙ ሐሴት ያለባት ፍቃድ ሰውም በጤና የሚኖርባት የእግዚአብሔር ፍቃድ ሰው በስኬት በድል የሚኖርባት የእግዚአብሔር ፍቃድ that's the will of god የእግዚአብሔር ፍቃድ በሰማይ ያለችው የቪክቶሪ ላይፍ ነው። አሜን። የድል ህይወት ነው። ጩውናስ የድል ህይወት ነው በሉ። የድል ህይወት ይቺ የእግዚአብሔር ፍቃድ። ምክንያቱም ሰማይ ጭንቀት የለም፣ ሰማይ ሽንፈት የለም፣ ሰማይ ውርደት የለም፣ ሰማይ ጭንቀት ሰማይ የሆነ ፒስ ሰላም አልባ መሆን ሰማይ እጥረት የሚባል ነገር የለም። የርሱ ፍቃድ እቺ ነች። ፍቃድ በሰማይ እንደሆነች በምድር ትሁን ማለት እዛ ያለችው ቪክቶሪ እዛ ያለው ድል እዚህ ይሁን ማለት ነው። ይሄን ከተረዳችሁ በድል ትኖራላችሁ። አሜን። ይሄን ከተረዳችሁ በሰላም ትኖራላችሁ። አሜን። ይሄን ከተረዳችሁ በቃል ትኖራላችሁ። አሜን። ይሄን ከተረዳችሁ እያዘዛችሁ ትኖራላችሁ። አሜን። ያቺ በሰማይ ያለችው ፍቃድ አሁን መጣለች። አሜን። ካልገፋሃት በስተቀር አሁን እዚህ ነች። አሜን። ካልገፋሻት በስተቀር አሁን እዚህ ነች። አሜን። ማቴዎስ 11 ላይ የእግዚአብሔር መንግስት ከመጥምቁ ዮሐንስ ጀምሮ እስከ ዛሬ ድረስ ምን ትላለች? ትገፋለች። ምክንያቱም ሃይማኖትን እንጂ እቺኛውን ፍቃድ አይፈልጓትም። ይገፋታል። አይ እንደዚህ አይደለም ስራቱ እንደዚህ ነው ይሏታል። ኖ ኖ ኖ ኖ ኖ። ግፈኞች ግን ኃይለኞች ግን የገባቸው ግን ምን ይሏታል? ይናጠቋታል። አሜን። የራሳቸው ያረጓታል። የራሳቸው ያደረጓት ደግሞ በድል ይኖራሉ። አሜን። በስኬት ይኖራሉ። አሜን። በክብር ይኖራሉ። አሜን። አንድ ሰው ለጌታ እልልታና ጭብጨባ ያምጣ። ክብር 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 ክብር። እልልታና ጭብጨባ ያምጣ። ትንሣኤን ሳስብ አሁን የነገርኳችሁን ትርፎች ነው እያሰብኩ ትንሣኤን ሴሌብሬት ማረገው። ኦኬ ሶ ዋት ኦኬ ኢየሱስ ተቀብሮ ነበር ወደ ሲኦል ወርዶ ነበር ከዛ ተነሳ ሶ ዋት ኦ ሶ ዋት ማብራራት አለብኝ ወንድሜ። ሶ ዋት የሚባል ነገር የለም። ይሄ ነገርኩ አንዱ ነው። ኖ ሶ ዋት ኖ ሶ ዋት አው ተነስተዋል። በመነሳት ወንዴ ልቁጠርልህ ግን እንዳትቸገር ማለት ሁሉ አለብህ። የመጀመሪያው አብ ከሰማይ ወረደ ገባ ነው ውስጥ አትለውም እንዴ? ማጃቢያ ጎራ ይሄ ትንሳይ ትሩፋት ነው። አሜን። የእግዚአብሔር መንግስት መጣች ወረደች። አሜን በሉ ባክ። ፍቃዱ ያቺ በሰማይ ያለችው ስንቱን ቆጥሬ። አሜን አሜን። ስለዚህ ተነስተዋል። አንደኛ ዜና ምዕራፍ 16 ቁጥር 11 እያጠናን ነበር። አማርኛው እንደዚህ ይላል፣ እግዚአብሔርን ፈልጉት ኃይሉንም ፈልጉ ዘወትር ፊቱን ፈልጉ ምናምን ነው የሚለው። እንግሊዘኛው ደግሞ እንደዚህ ይላል፣ Seek God and his strength. Continually seek his face ይላል። ማለት ሁሉ ጊዜ ፊቱን ፈልጉ፣ ኃይሉን ፈልጉ፣ እግዚአብሔርን ፈልጉ። ምን ማለት ነው? በአማርኛው ፈልጉ የሚለውን ስታስቡ አልኩ ኦፕሽናል ነው፣ አለመፈልግም መብት ነው። ፈልግ ስልህ አልፈልግም ከሚል መልስ ጋር ታወራኛለህ። ተጠማው ስልህ ግን ስለ አንድ ነገር እያወራው ነው። መጠማት ምርጫ ከሌለው ሐሳብ ጋር ነው የምታወራው። ምክንያቱም ጥማት መብረጃ ካላገኘ የሚቀጥለው ሞት ነው። እግዚአብሔርን የምትፈልገው ኦፕሽን ስላለ አይደለም፣ ምርጫ ስላለ አይደለም፣ በቃ ለመኖር ነው። እግዚአብሔርን የምትጠማው ከህልውናህ ጋር ከመኖር ጋር የተገናኘ ስለሆነ ነው። አብ በእኔ ውስጥ ይኖራል ብሎ አሁን እግዚአብሔር አምላክ ሲናገራችሁ ይሄ እግዚአብሔርን ሲክ ማድረግ የህልውና ጉዳይ የምርጫ ጉዳይ አይደለም። ብፈልግ ጸልያለሁ ባልፈልግ አልጸልይም፣ ብፈልግ እከተለዋለሁ ባልፈልግ አከተለው የሚባል ነገር አይደለም። እንደውም ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ትናፍቃለች ያለው ዳዊት በእንስሳ ላይ ኤክስፐሪመንት የሰራው ዋላ ያለ ውሃ መኖር አትችልም። ውሃ የህልውና ጉዳይ ነው ለዋላ። ምክንያቱም ከዋላ ውስጥ የሚወጣ ጠረን አለ። ጠረኗን የምታጸደው በዛ ውሃ ነው።
ውሃ ካጣች ጠረኗ ራሱ ነው የሚገላት። ያለ ውሃ መኖር አትችልም። ልክ እንደዚሁ እግዚአብሔርን ተጠማው፣ ያለሱ መኖር አትችልም። ብድግ በሉ እጆቻችሁን አንሱና ቫኒክላ ፕሮኮዲያም እግዚአብሔር ይመለካል አይመለክም? ልሂድ አልሂድ፣ ልንካው አልንካው፣ ለምልከው ልከተለው አልከተው የምትለው አምላክ አይደለም። የህልውና ጉዳይ ነው፣ የመኖር ጉዳይ ነው። እርሱ ከሌለ ወላ ውሃ እንደምትጠማ እግዚአብሔርን ካልተጠማኸው አትረካም፣ ካልረካ ትሞታለህ። እጆችን አንሳ። ኢየሱስ ለእኛ እንደዚህ ነው።